በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 7 በዚህች ቀን የከበረና የተመሰገነ የእስክንድርያ ሀገር ሊቀ ጳጳሳት ቅዱስ አባት አባ ዲዮስቆሮስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 25ኛ ነው። ስለ ቀናች ሃይማኖትም ታላቅ ተጋድሎን ከተጋደለ በኋላ ረፍቱ በተሰደደበት በደሴተ ጋግራ ሆነ። ይህም እንዲህ ነው። ንጉሥ መርቂያኖስ ወደ ሰበሰበው ጉባኤ በጠሩት ጊዜ ሲደርስ ብዛታቸው 636 የሆነ ታላቅ ጉባኤን አየ። እንዲህም አለ፣ ይህ ታላቅ ጉባኤ ሲሰበሰብ ድረስ በሃይማኖት ላይ የተገኘው ጉድለት ምንድን ነው አለ። ይህ ጉባኤ የተሰበሰበው በንጉሥ ትእዛዝ ነው አሉት። እንዲህም አላቸው፣ ይህ ጉባኤ ስለ ክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቢሆን ኖሮ እኔ ተቀምጬ እግዚአብሔር በሰጠኝ በአንደበቴ እናገር ነበር። ግን የዚህ ጉባኤ መሰብሰብ በንጉሥ ትእዛዝ ከሆነ የሰበሰበውን ጉባኤ ንጉሡን እንዳሻው ይምራ። ከዚህም በኋላ አንዱን ክርስቶስን ከተዋህዶ በኋላ ሁለት ባህሪ ሁለት ምክር የሚያደርግ የክህደት ቃል በውስጡ የተጻፈበትን የሮሜ አገር ሊቀ ጳጳሳት ሊዮን የላከውንም ደብዳቤ የከበረና የተመሰገነ ዲዮስቆሮስ ቀደደ። በመንፈስ ቅዱስ የሚናገር የከበረ ዲዮስቆሮስም በጉባኤው ፊት እንዲህ ብሎ አስረዳ። ሰው እንደመሆኑ ወደ ሰርግ ቤት የጠሩት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አምላክ እንደመሆኑ ውሃውን ለውጦ ወይን ያደረገው ከሃሊ ስለሆነ ሰውነቱና መለኮቱ በስራ ሁሉ የማይለይ አንድ ነው። ደግሞም የእስክንድርያ ሀገር ሊቀ ጳጳሳት አባ ቄርሎስ ከተናገረው የአካላዊ ቃል ተዋህዶ እንደ ነፍስና ስጋ እንደ እሳትና ብረት ተዋህዶ ነው ያለውን ቃል ምስክር አድርጎ በማምጣትም አስረዳ። እሊህም የተለያዩ ሁለቱ ጠባዮች ስለ ተዋህዷቸው አንድ ከሆኑ እንዲሁም የክብር ባለቤት ጌታችን ኢየሱስ ክርስቶስ እርሱ አንድ መሲህ፣ አንድ ጌታ፣ አንድ ባህሪ፣ አንድ ምክር ነው እንጂ ወደ ሁለት አይከፈልም አላቸው። ከዚያም ከተሰበሰበው ጉባኤ ውስጥ ማንም ሊከራከር የደፈረ የለም። ከውስጣቸውም የእግዚአብሔር ጠራት ስለሆነው ስለ ከሃዲው ንስጥሮስ በኤፌሶን ጉባኤ አስቀድሞ ተሰብስበው የነበሩ አሉ። ወደ ንጉሥ መርቂያኖስም ወደ ሚስቱ ንግሥት ብርክልያ ከእስክንድርያ ሊቀ ጳጳሳት ከአባ ዲዮስቆሮስ በቀር ስለ ሃይማኖት ትእዛዛቸውን የሚቃወም የለም ብለው ነገር ሰሩበት። ቅዱስ ዲዮስቆሮስንም ወደ ንጉሥ አቀረቡት። ከእርሱም ጋር ታላላቅ ሊቃነ ጳጳሳትና ኤጲስቆጶሳት ከጉባኤው የሆኑ ነበሩ። ከጠዋትም እስከ ማታ እርስ በርሳቸው ሲከራከሩ አሉ። የከበረ ዲዮስቆሮስም የቀናች ሃይማኖትን አልለወጠም። ንጉሡና ንግሥቲቱ በእርሱ ተቆጥተው እንዲደበድቡትም አዘዙ። ስለዚህም ደበደቡት፣ ጽሙንም ነጩ፣ ጥርሶቹንም ሰበሩ፣ እንዲህም አደረጉበት። ከዚህም በኋላ የተነጨውን ጽሙን ያወለቁትንም ጥርሱን ሰብስቦ ወደ እስክንድርያ አገር ላካቸው። እነሆ የቀናች ሃይማኖት ፍሬ ይህ ነው አላቸው። ለጉባኤውም የተሰበሰቡ ኤጲስቆጶሳት በዲዮስቆሮስ ላይ የደረሰውን መከራ ባዩ ጊዜም እጅግ ፈሩ። በእርሱ የደረሰ በእነርሱ ላይ እንዳይደርስ ስለዚህም ከመናፍቁ ንጉሥ ከመርቂያኖስ ጋር ተስማሙ። በሲኦል ውስጥ ይቆርጡት ዘንድ ባለው ምላሳቸው ለክርስቶስ ሁለት የተለያዩ ባህሪያት አሉት ብለው በንጉሡ መዝገብ ላይ በእጆቻቸው ጽፈው ፈረሙ። ቅዱስ ዲዮስቆሮስም ተመልሶ ያን በውስጡ የጻፉበትን ደብዳቤ ያመጡለት ዘንድ ወደ እርሳቸው ላከ። እነርሱም ላኩለት። እነርሱን እንደ ጻፉ በውስጡ እርሱ የሚጽፍ መስሏቸዋልና፣ እርሱ ግን አባቶቻችን ሐዋርያት ካስተማሯት ከቀናች ሃይማኖት በኒቅያ የተሰበሰቡ ሃይማኖታቸው የቀና 318 ኤጲስቆጶሳት አባቶቻችን ከሰሩት ሕግ የሚወጣውን ሁሉ በደብዳቤው ግርጌ ጽፎ አወገዘ። መናፍቁ ንጉሥም ተቆጥቶ ጋግራ ወደምትባል ደሴት እንዲያገዙ ታዘዘ። ወደዚያም ወሰዱት። ከእርሱም ጋር የሀገረ ቃዊ ኤጲስቆጶስ አባ መቃርስ አብሮ ተሰደደ።
ሌሎችም አራት መነኮሳት የሸሹ አሉ። ሊህም 636 ኤጲስቆጶሳት ተቀምጠው በኬልቄዶን ለራሳቸው መመሪያ የሚሆናቸውን ሥራ አሰሩ። የከበረ ዲዮስቆሮስንም በአጋዞስ ጊዜ ከዚያች አገር ኤጲስቆጶስ ጭንቅ የሆነ መከራ አደረሰበት። ኤጲስቆጶሱ ንስጥሮሳዊ ስለሆነ ታላቅ ጉስቁልናንም አጎሳቆለው። በእጆቹ ላይ ድንቆይ ታላላቅ ታምራቶችንም እግዚአብሔር እስከገለጠ ድረስ እንዲሁ አደረጉበት። የደሴቲቱም ሰዎች ሁሉ ሰገዱለት፣ አከበሩትም፣ ከፍ ከፍም አደረጉት። እግዚአብሔርም የመረጣቸውን በቦታው ሁሉ ያከብራቸዋልና። አባ ዲዮስቆሮስም አባ መቃርስን፣ አንተ በእስክንድርያ አገር የሰማዕትነት አክሊልን ትቀበል ዘንድ አለ አለው። ከዚህም በኋላ ከምዕመናን ነጋዴዎች ጋር ወደ እስክንድርያ ላከው። በእርሱ ላይ ትንቢት እንደተናገረም ገድሉን በዚያ ፈጸመ። የከበረ አባት ዲዮስቆሮስ ግን መልካም ተጋድሎውን በፈጸመ ጊዜ ክብር ይግባውና እግዚአብሔርንም አገልግሎ ከዚህች ኃላፊት ከሆነችው ኑሮ ወጥቶ ሄደ። የሃይማኖቱንም ዋጋ አክሊልን ተቀብሎ ወደ ዘላለም ረፍት ገባ። ያረፈውም በዚያች በደሴተ ጋግራ ነው። ስጋውንም በዚያው አኖሩ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለም አድሮ ይኑር፣ አሜን። ሰላም ለዲዮስቆሮስ ሃይማኖተ ንጉሥ ዘተሳለቀ ተዋሕዶ ተአምላክ ወሰብ አመለክሌ ነፈቀ ያስተጻን ህየ እልሃለው ደቂቀ ዘተነጽየ ምነጽሙ ወምአስናኒሁ ዘወርቀ ፍሬ ሃይማኖቱ ፈነ ብሔረ ርሁቀ። በዘችም ቀን የመጥምቁ ዮሐንስ እናት የከበረች ኤልሳቤጥ አረፈች። በጸሎቷም የሚገኝ በረከቷ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለገብርኤል ለኤልሳቤጥ ዘአስተፍስሃ ቀዲሙ ይመጽእ ቃል ለልዑል ማርያሙ ተፈስሒ ዘይብል ከመለ ማርያም እሙ ዲዮስቆሮስ እስመነሳኪ ውስተ ቤተ ሐዲስ ዓለሙ አስፈጥረሲሁ ውዱቅ ወንጹሕ ጽሙ። ሰላም ለኤልሳቤጥ ለሶፊያ ወለታ ወለማርያም እህታ በውስተ ገዳም ነጺሮ ከመይእቲ ባቲታ መንፈሰ ስምዖን ነቢ ወመንፈሰ ዘካርያስ ምታ እግዚአብሔር አዘዘ ይምጽኡ በሞታም። በዚህችም ቀን የገብላ ኤጲስቆጶስ የከበረ አባት አባ ሳብሪያኖስ አረፈ። የዚህም ቅዱስ የአባቱ ስም አብርስሪያኖስ ይባላል። የሀገረ አቴናም ፍልስፍና ተማረ። ከዚያም ወደ ቂሳሪያ ሄዶ እውቀታቸውን ሁሉ ተማረ። ዳግመኛም ወደ ሮሜ ከተማ ተመልሶ የቤተ ክርስቲያንን ትምህርት ተማረ። በጥቂት ዘመናት የብሉይንና የሐዲስን መጻሕፍትም አጠና። ከዚህም በኋላ ቁጥር የሌለው ብዙ ገንዘብን ትተውለት ወላጆቹ አረፉ። ስለ እርሱ ፈንታ 100 እጥፍ ይቀበልም ዘንድ ወዶ ያንን ገንዘብ ለክብር ባለቤት ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሊሰጥ ወደደና ድሆችን፣ መጻተኞችን፣ ምስኪኖችን፣ ችግረኞችንም በውስጡ ይቀበል ዘንድ የእንግዳ መቀበያ ቤትን ሠራ። አታክልትንም ተከለ። ፍሬዎችን ተሸክመው የሚያመጡላቸውን ሰራተኞችንም አደረገ። እነዚያም ስለ ድሆችና ስለ ችግረኞች የተሰሩ ቦታዎች እስከ ዛሬ በስሙ የሚጠሩ ሆኑ። አገረ ገዥ የሆነ አጎቱም በሮሜው ንጉሥ በአኖሬዎስ ዘንድ እንዲህ ሲል ወነጀለው፣ በከበረ ወንጌል ቃል ኪዳን እንደ ገባ ከእርሱ ዘንድ ስለ እርሱ 100 እጥፍ እቀበላለሁና እኔ ገንዘቤን ክብር ይግባውና ለክርስቶስ ሰጠዋለሁ በማለት ሳውሪያኖስ ገንዘቡን ሁሉ እንደበተነ፣ ይህም ነገር ለንጉሱ ደስ አሰኘው። ፈጽሞም በእርሱ ደስ አለው፣ እጅግም ወደደው። ከእርሱም ከቤተ መንግስቱ እንዳይለይ ንጉሥ አኖሬዎስ አዘዘው። ከእርሱም ጋር ሁልጊዜ ወደ ቤተ ክርስቲያን በመሄድ ሌሊቱን ሁሉ ቁመው ያድራሉ። ንጉሥ አኖሬዎስም የመነኮሳትን ሥራዎች ስለሚሠራ ከልብሰ መንግስቱ በታች በስጋው ላይ ማቅ ይለብስ ነበር። በዚያንም ወራት ለሮሜ አገር ሊቀ ጳጳሳት ሆኖ የነበረ አባ ዮናክዲኖስ ነው። ለእርሱም ሳውሪያኖስ በብዙ ሕዝብ ላይ ኤጲስቆጶስ መሆን እንዲገባው እግዚአብሔር ገለጸለት።
ሊቀ ጳጳሳቱም እጅግ የሚወደውና የሚያከብረው ሆነ። ከቶ እንዲለየውም አይሻም ነበር። በሁሉም ዘንድ ተወዳጅ ሆነ። ዜናውም በቁስጥንጥንያው ንጉስ በቴዎዶሲዮስ ዘንድ ተሰማ። ሰዎች ሁሉ እንደሚያከብሩትም ባየ ጊዜ ድካሙ በውዳሴ ከንቱ ሰዎችም ሁሉ እንደሚያከብሩት ባየ ጊዜ ድካሙ በውዳሴ ከንቱ እንዳይጠፋ ፈርቶ ከዚያች ቦታ በስውር ሊወጣ ወደደ። ከእግዚአብሔር የታዘዘ መልአክም ተገልጾለት ወደ ሀገረ ገብላ ሄዶ ለብዙ ነፍሳት የገዳም አባት እንዲሆን አዘዘው። በሌሊትም ወጥቶ ሄደ። የምንኩስና ልብስንም ከለበሰ በኋላ ደቀ መዝሙሩ ቴዎድሮስ ከእርሱ ጋር ነበር። ክብር ይግባውና እግዚአብሔርም ወደ ገብላ ገዳም እስከሚደርስ በፊቱ የምትሄድና የምትመራው በመንኮራኩርም አምሳል የብርሃን ሰረገላ አላከለት። በዚያም የገዳሙ አበምኔት የሆነ ጻድቅ ሰው ነበረ። የቅዱስ ሳውሪያኖስንም መምጣት ጌታችን በራእይ አስረዳው። ወደ እርሱም ወጥቶ ተቀበለው። ሰላምታም ሰጠውና ስለ እርሱ ጌታችን በራእይ ተገልጾለት እንዳስረዳውም ነገረው። የጌታንም ቸርነት እጅግ አደነቁ። ዜናውም በሀገሮች ሁሉ ተሰማ። የማይቆጠሩ ብዙ ሰዎች ወደ እርሱ ተሰበሰቡ። ንጉሥ ቴዎዶሲዮስም ለከበረ ሳውሪያኖስ ገዳማትን የሚሰሩለትን ብዙ ሰዎችን ሹሞቹንም ከእርሱ ዘንድ ላከ። የእግዚአብሔርን መልአክ በውስጣቸው ገዳማት የሚሰሩባቸውን ቦታዎች ወሰነላቸው። ብዙ ነፍሳትንም የሚያዝናናና የሚያረጋጋ ሆነ። ክብር ይግባውና እግዚአብሔርን በእጆቹ ላይ ድንቆይ ታምራትን የሆኑ ብዙ ታምራትን አደረገ። ክርሳቸውም በሀገረ ገብላ መኮንን ልጅ ላይ ሰይጣን እንዳደረባትና መኮንኑም ሳውሪያኖስን ከዚህ ሀገር ካላባረርክ ከልጅህ አልወጣም ያለው ነው። መኮንኑም ይህን ነገር በሰማ ጊዜ ተነስቶ ወደ ከበረ ሳውሪያኖስ ሂዶ ሰይጣን ያለውን ነገረው። ደግሞም ልጁን ያድናዘን ለመነው። ቅዱስ ሳውሪያኖስም እንዲህ ብሎ ደብዳቤን ጻፈለት። ክብር ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ከእርሷ ወጥተህ ሂድ። አባቷም ያንን ደብዳቤ ተቀብሎ ወደ ልጁ ወሰደ። ያን ጊዜም ከመኮንኑ ልጅ ሰይጣን ወጥቶ ሄደ። ልጅቷም ዳነች። ዳግመኛም ታላቅ ሰራዊት እስኪሆኑ ድረስ ብዙዎች ወንጀለኞች ሰዎች ተሰበሰቡ። ወደ ከበረ ሳውሪያኖስም ገዳም ገብተው ሊያፈርሱ ፈለጉ። ክብር ይግባውና እግዚአብሔርን በላያቸው ጨለማን አመጣ። ምንም ሳያዩ 3 መዓልት 3 ሌሊትም ኖሩ። ቅዱስ ሳውሪያኖስም ይቅር ይላቸው ዘንድ ብዙ እንባ በማፍሰስ ለመኑት። እርሱም ወደ ቦታዎቻቸው መልሶ ሰደዳቸው። ዳግመኛም በገዳማት ውስጥ ያሉ በእርሱ የሚተዳደሩ መነኮሳት ሁሉ ከእነርሱ የታመመ ቢኖር በላያቸው በመጸለይ ያድናቸዋል። የሚያዝናናቸውና ሁሉም እንደ እግዚአብሔር መላእክት ሲሆኑ ፈሪያ እግዚአብሔርን የሚያስተምራቸው ሆነ። እንዲህም ሆነ፣ ስሙ ፊላታውስ የሚባል የዚያች አገር ኤጲስቆጶስ ከእግዚአብሔር ዘንድ የሆነ ራእይ ተገልጦለት ቅዱስ ሳውሪያኖስ በእርሱ ፋንታ ኤጲስቆጶስነት ይሾም ዘንድ እንዳለው አወቀ። ያን ጊዜም ወደ ሕዝቡ ሁሉ ላከ። ቅዱስ ሳውሪያኖስንም ወስደው ኤጲስቆጶስነት እንዲሾሙ ታዘዛቸው። ለዚች ሹመትም እግዚአብሔር መርጦታልና። ወዲያውኑም ደጋጎች ነገሥታት አኖሪዎስና አርቃዲዎስ ወስደው ገብላ በሚባል አገር ላይ ኤጲስቆጶስነት ሾሙት። ስለ መንጋዎቹና ስለ ወገኖቹም አጠባበቅ ታላቅ ተጋድሎን ተጋደለ። በዚያችም አገር እጅግ አዋቂ ሆነ። የሙሴን ሕግ በማወቁ የሚመካ አንድ ስሙ ስቅጣር የሚባል አይሁዳዊ ነበረ። እርሱም ወደ ቅዱስ ሳውሪያኖስ መጥቶ ከእርሱ ጋር ተከራከረ። ግን ከቅዱስ ሳውሪያኖስ አንደበት የሚወጣውን ቃል ይሰማ ዘንድ አልተቻለውም። ከዚህም በኋላ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ሳውሪያኖስ በራእይ ተገልጦለት ይህ አይሁዳዊ እርሱ ራሱ ክርስቶስ ካከበራቸውና ከባረካቸው ወገን ውስጥ ሊሆን እንዳለው አስረዳው። የአይሁዳዊውም ወደ ቤቱ በገባ ጊዜ አስጨናቂዎች ሆኑ። የስቃይ ቦታዎችን በህልሙ በማየት እንዲህ የሚለውንም ቃል ታላቅ በሆነ የዘላለም ስቃይ ውስጥ የሚኖሩ እሊህን ከሃዲዎች ዘመዶች አይሁድን እንሆ ወይ፣ እነርሱም ክብር ይግባውና በክርስቶስ ያላመኑ ናቸው። በማግስቱም የአይሁዳዊ ወደ ቅዱስ ሳውሪያኖስ መጥቶ ከእግሩ በታች ወድቆ ሰገደለት። ክርስቲያንም ያደርገው ዘንድ ለመነው።
ያን ጊዜም እርሱንና ቤተሰቦቹን የአገር ሰዎችንም ሁሉ የክርስትና ጥምቀትን አጠመቃቸው። የቀሩትም አይሁድ ሁሉ አለቃቸው ክርስቲያን እንደሆነ በሰሙ ጊዜ አምነው ተጠምቀው ክርስቲያኖች ሆኑ። እንዲሁም ኒሞንጦስ የሚባሉ ሌሎች ስራዮኞች ሰዎችም ወደ ክርስቲያን ሃይማኖት እንዲገቡ ቅዱስ አውሪያኖስ ለመናቸው። እነርሱ ግን በስራያቸው ስለሚታበዩ ከእርሱ ቃሉን አልሰሙም። እነርሱም ባዕድ ወደ እነርሱ የመጣ እንደሆነ በፊቱ አፈርን ይበትናሉ፣ ምንም ማየት አይችልም። ቅዱስ አውሪያኖስም ወደ ቀናች ሃይማኖቱ ለእስራኤል ሰዎች ያስገባቸው ዘንድ እንባን በማፍሰስ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ለመነው። እግዚአብሔርም በእነርሱ ላይ ብቻ ጽኑ ደዌ አመጣ። ወደ ክርስቲያን ወገኖች ግን ምንም አልደረሰም። በግብጽ አገር በፈርዖንና በሰራዊቱ በግብጻውያንም ላይ መክሰስ ሲታዘዝ ወደ እስራኤል ወገን እንዳልደረሰ እንዲሁ ሆነ። በዚያም ወራት እነዚያ ስራኞች የቅዱስ አውሪያኖስን ቃል ሰምተው ተዛዙን ስላልተቀበሉ ስለዚህም ይህን ጽኑ ደዌ በላያቸው እንዳመጣም አወቁ። ወደ ቅዱስ አውሪያኖስም መጥተው በደላቸውን ይቅር ይላቸው ዘንድ ክርስቲያኖችም ያደርጋቸው ዘንድ ለመኑት። እርሱም ተቀበላቸው፣ አስተምሮ አጥምቆ ክብር ይግባውና ከክርስቶስ መንጋዎች ጋር እንዳደረጋቸው። ያቺ አገር ሁለመናዋ አንድ ማህበር አንድ መንጋ ሆነች። ሰይጣንም ልብሱ በተቀደደ ሽማግሌ አምሳል ሆኖ ፈጽሞ የሚጮህ ሆነ። እንዲህም አለ፣ ከጽንፍ እስከ ጽንፍ ባለው ቦታ ሁሉ ጨነቀኝ። በግብጽ አገርም ጠንካሮች መነኮሳት ተመሉባት። በሮሜ አገርም ሊቀ ጳጳሳት ዮናክዲኖስ በውስጧ ይኖራል። ደግሞም በቁስጥንጥንያ ዮሐንስ አፈወርቅ አለ። ይህ ቦታ ለእኔ ቀረልኝ ብዬ ነበር፣ እነሆ አውሪያኖስ ከእጄ ውስጥ ነጠቀኝ አለ። እንዲህም ሆነ፣ የፋርስ ሰዎች ሊወጓቸው ሽተው ወደ አኖሬዎስና ወደ አርቃዴዎስ መልእክትን ላኩ። እሊህ ደጋጎች ነገሥታትም የፋርስ ሰዎች የላኩትን ደብዳቤ ወደ ቅዱስ አውሪያኖስ ላኩት። እርሱም ይህችን ደብዳቤ ባነበባት ጊዜ የደብዳቤውን መልስ ወደ ነገሥታት አኖሬዎስና አርቃዴዎስ እያስረዳ እንዲህ ብሎ ጻፈ፣ እኛ የክርስቶስን ከሆን መንግሥታችንም የክርስቶስ ነው። እንዲህም ከሆነ የጦር መሳሪያን የጦር ሰራዊትንም አንሻም። እግዚአብሔርም ከቀደሙ ነገሥታት ጋር ሆኖ ያደረገውን እንዴትም እንዳዳናቸው ጠላቶቻቸውንም እንዴት ድል እንዳደረጓቸው አስታወሳቸው። ታላቂቱም ጾም ሳይደርስ የፋርስ ሰዎች አፍረው ከእነርሱ ዘንድ ተመልሰው ሄዱ። ስለ ቅዱስ ዮሐንስ አፈወርቅም ከኤጲስቆጶሳት ጋር ባመጡት ጊዜ ንግሥት አውዶክሲያን በምክሩ ሁሉ መክሯትና ገሥጿት ነበር። ስለ ቅዱስ ዮሐንስ መሰደድም እርሱ ምንም ያደረገው ስምምነት የለም። ንግሥቲቱም ምክሩን ባልሰማች ጊዜ ወደ አገሩ ተመለሰ። ብዙ ድርሳናትንና ተግሣጻትንም ደረሰ። ሊህም ሃይማኖታቸው የቀናች ሰዎች ባሉባቸው አብያተ ክርስቲያናት እስከ ዛሬ ይኖራሉ። ቅዱስ አውሪያኖስም ሸመገለ፣ እድሜውም 100 ዓመት ሆነው። ከስጋውም ከመለየቱ በፊት በአስር ቀን የእግዚአብሔር መልአክ ተገልጾለት ከዚህ ዓለም ከድካምም ወደ እረፍት እንደሚወጣም ነገረው። ከዚህም በኋላ ሕዝቡን ጠራቸው። ክብር ይግባውና የእግዚአብሔርንም ሕግ በመጠበቅ ጸንተው እንዲኖሩ አዘዛቸውና በሰላም በፍቅር አረፈ። ነፍሱንም በፈጣሪው በክርስቶስ እጅ ሰጠ። ረፍቱም የቆጵሮስ ኤጲስቆጶስ ኤጲፋኒዮስ ባረፈ በሁለት ዓመት፣ ዮሐንስ አፈወርቅም ባረፈ በአንድ ዓመት ነው። ስጋውንም እንደሚገባ በንጹሕ ልብስ ገነዙ። ብዙ መዝሙራትንና ምስጋናዎችንም አድርገውለት በክብር ቀበሩት። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለም አድሮ ይኑር፣ አሜን። ሰላም ለከ ለቤተ ክርስቲያን አክሊላ ሳውሪያን ወሳናጺ ለፈላሲያን ማይደረ ተርላ ሞለተ ብእሲ መኮንነ ገብላ ሰይጣን ጎየ ፈሪሆ እንተፈቀደ ያጎላ ለክታበ መልእክትከ ጽርቅ ሶበሰማ ቃላ። በዚችም ዕለት የከበሩ አጋቶንና ጴጥሮስ ዮሐንስና አሞን እናታቸውም ራፈቃ በሰማዕትነት አረፉ። ሊቅዱሳንም በላይኛው ግብጽ ቁስ ከሚባል አውራጃ
ከቆንያ ከተማ ናቸው። ለርሳቸውም ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጾላቸው ከርሳቸው የሚሆነውን ሰብራ በመትባል ከተማ እርሷም ወደ እስክንድርያ ክፍል ናት። በዚያ የምስክርነትን አክሊል እንደሚቀበሉ ስጋቸውን ወደ ግብጽ ደው ነቅራሃ ወደሚባል ሀገር እንደሚወስዱ አስረዳቸው። ቅዱሳኑም በዚህች ራእይ ደስ አላቸው። በማለዳም ተነስተው ገንዘባቸውን ሁሉ ለድሆችና ለችግረኞች ሰጡ። ክርሳቸውም የሚበልጥ ወንድማቸው አጋቶን በሀገሩ ሹም ነበር። በሁሉም ዘንድ የተወደደ ነው። ራፊቃ እናታቸውም ክብር ይግባውና ስለ ክርስቶስ በመከራ ስቃይ ላይ የሚጸኑና የሚታገሱ እንዲሆኑ ታበረታታቸው ነበር። ከዚህም በኋላ ቆስ ወደሚባል አገር ሲደርሱ በመኮንኑ በዲዮናስዮስ ፊት ቆመው ክብር ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ታመኑ። ክርስቶስም አስቀድሞ እናታቸው ራፊቃን አሰቃያት። እርሷም በስቃይ ውስጥ በመታገስ ደስተኛ ነበረች። ከዚህም በኋላ አራቱን ልጆቿን አሰቃያቸው። እነርሱንም በማሰቃየት በሰለቸ ጊዜ ወደ እስክንድርያ እንዲልካቸው ወገኖቹ መከሩት። በእነርሱ ምክንያት ክብር ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሕዝቡን እንዳያምኑ ፈርተዋልና እነርሱ በሁሉ ዘንድ የተወደዱ ስለሆኑ በእርሳቸው ምክንያት ከዚህ በፊት ብዙ ሰዎች በክብር ባለቤት በክርስቶስ አምነው በሰማዕትነት ሙተዋልና የሰማዕትነት አክሊልንም ተቀብለዋልና። ወደ እስክንድርያም ገዢ ወደ አርማኒዮስ ቅዱሳኑን ባመጧቸው ጊዜ በዚያን ወቅት ስሟ ሰብራ በምትባል አገር በዚያ ነበር። የተጋድሏቸውንም ጽናት አውቆ ጽኑ ስቃይን አሰቃያቸው። ስጋቸውንም ቆራርጦ ከመንኮራኩር ውስጥ ጨመራቸው። ዳግመኛም ዘቅዝቀው ሰቀሏቸው። በዚህም ሁሉ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መኮንኑና የእርሱ ሰዎች ሁሉ እስቲያፍሩ ያለምንም ጥፋትና ጉዳት የሚያነሳቸው ሆነ። ከዚህም በኋላ ራሶቻቸውን ይቆርጡ ዘንድ ስጋቸውንም በባህር እንዲያሰጥሙ አዘዘ። በዚያም ራሶቻቸውን በሰይፍ ቆረጡ። ስጋቸውንም ወደ ባህር ሊጥሉ በታናሽ ታንኳ ጫኗቸው። በዚያንም ጊዜ ከግብጽ በስተደቡብ መጽኢል ከሚባል አውራጃ ነቅራሃ ከምትባል መንደር ወደ አንድ ባይለ ጸጋ እግዚአብሔር መልአኩን ላከ። የቅዱሳንንም ስጋ እንዲወስድ አዘዘው። እርሱም ወሰዳቸው። የጻድቃን ማደሪያቸው ይህ ነው የሚል ቃልንም ሰማ። የመከራውን ሞራት እስከሚያልፍ በዚያ አኖራቸው። ከዚህም በኋላ ገለጧቸው። ውብ የሆነች ቤተ ክርስቲያንንም ሰርተውላቸው ስጋቸውን በውስጥ አኖሩ። እግዚአብሔርም ከስጋቸው ድንቆች የሆኑ ታላላቅ ታምራትን ገለጠ። በዚያም ሞራት ስጋቸውን ስሙንጥያ ወደሚባል አገር አፈለሱ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎታቸው ይማረን ለዘላለሙ አሜን። ሰላም ለክሙ ሰማዕታተ ወልድ አምስ አጋቶን ወአሞ ጴጥሮስ ወዮሐንስ ወምክሙ ራፊቃ ምልዕተ መንፈስ ቅዱስ ዘተሐፍረም ጽንዕክሙ በቅድመ ጣዖቱ ርኩስ መኮንነ ቁስ ዘስሙ ዲዮናስ። በዚችም ቀን ደግሞ 2000 ሰዎች ከቅዱስ ፋሲለደስ ጋር በሰማዕትነት አረፉ። የጋንግራ ሰው ዳስ፣ የአንጾኪያ ኤጲስቆጶስ ናውላ፣ የመነኩሴውም የጴጥሮስ መታሰቢያቸው ነው። የእመቤታችን እናት የቅድስት ሐናም የልደቷ መታሰቢያ ነው። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። ዘተወከፍከ ጥምቀተ በደ ዮሐንስ ብፁዕ ምስለ ነፍሰ ፋሲ ተወከ አምሳለ ንጹሕ መባ ሶባ አሰበቋይኩከ አንሰ ወሳልኩከ አጥብ ዘበንቲያሁ ይትበለኒ እግዚ እሁኒ እህወ ዚያሁ እይድህን እያድህን ሰብ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 8 በዚች ቀን የዓመቱ ወሮች መቁጠሪያ የሚሆን የመጀመሪያ ኮከብ ይወጣል። በዚችም ቀን ደግሞ የእግዚአብሔር ሰው የሆነ የዋህ ቅን ጻድቅ የነቢያት አለቃ የሙሴ ረፍቱ ነው። በዚችም ቀን የከበረ ዲማዲዮስ ከግብጽ ደቡብ ደንጡ ከሚባል አውራጃ ደርሰባ ከሚሏ ከተማ በሰማዕትነት አረፈ። በዚችም ዕለት ምግቡ የአጋዘን ወተት ሲሆነ በረፍቱም ጊዜ ብዙ ታምራትን ያደረገ
የከበረ ገዳማዊ ቂርቆስ ረፍቱ ነው። በዚችም ቀን የሰማያት ሉኪዮስ መታሰቢያው ነው። እግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷን በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለም አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተ ጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንደረሰይ ከግዚዮ ጸሪቀ መለት ውክብ ምላቡ ውላን ዘተርፈ ነቢያት ቅዱሳን ዋርያ ሰባኪያን ሰማያቶ ጻድቃን ደናግል አዲ ወመነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን እስካረጋይ ሊቅ ወንስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም በስቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት